The Voice of America. ደራሲ፣ ዲፕሎማት፣ አርበኛ፣ መምህር ሐዲስ ዓለማየሁ ሐውልት ቆመላቸው። ለሐዲስ ዓለማየሁ ደብረ ማርቆስ ከተማ ላይ የቆመውን ከነሐስ የተቀረጸ ሐውልት መርቀው የገለጡት የባህልና ቱሪዝም ሚኒስትር ሂሩት ወልደ ማርያም ናቸው። ዛሬ በተከናወነው ሥነ ሥርዓት ላይ ሐዲስ ዓለማየሁ በሕይወት ሳሉ ያላሳተሟቸው ግጥሞቻቸውን የያዘ መድብል ታትሞ ይፋ ተደርጓል። መለስካቸው አመሃ ወደ ደብረ ማርቆስ ተጉዞ በሥነ ሥርዓቱ ላይ ተገኝቷል። ለዛሬ የሚከተለውን አጭር ዘገባ አዘጋጅቷል። የዕውቁ ደራሲ፣ አርበኛ፣ ዲፕሎማትና በትሕትናቸውና በድፍረታቸው በእጅጉ የሚከበሩትና የሚደነቁት የአቶ ሐዲስ ዓለማየሁ ሐውልት የቆመው በደብረ ማርቆስ ከተማ በተለምዶ ቅዳምን ገበያ ተብሎ በሚጠራው አካባቢ ነው። አያሌ ከተማዋ ነዋሪዎችና ከሌላም የሀገሪቱ ክፍሎች የመጡ ታዳሚዎች በተገኙበት ዛሬ በይፋ ለእይታ የበቃውን ግዙፍ ሐውልት መርቀው የከፈቱት የሀገሪቱ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ወልደማርያም በንግግራቸው ያስታወሱት አቶ ሐዲስ ለሀገራቸው ባለብዙ ዘርፍ አገልግሎት የሰጡ መሆናቸውን የሚጠቁም ነበረ። እኒህ ታላቅ የሥነ ጽሑፍ አባት ለአንባቢያን ባቀረቧቸው ረጃጅም የልቦለድ ድርሰቶቻቸውና ግጥሞቻቸው ብቻ ሳይሆን ታሪክን በሚዘክሩ ጽሑፎቻቸው፣ በአርበኝነታቸው፣ በመንግስት ልዩ ልዩ የኃላፊነት ቦታዎች በነበራቸው የላቀ አስተዋጽኦና በመሳሰሉት አኩሪ ስራዎቻቸውም ሲታወሱ የሚኖሩና ከፍ ያለ ቦታ የሚሰጣቸው ባለ ታሪክ ሰው ናቸው። ክቡር ዶክተር ሐዲስ ዓለማየሁ እውቀትን ከትህትና ጋር አስተባብረው የያዙና በሕይወት በነበሩባቸው ዘመናት ሁሉ የሰው መውደድና የአገር ፍቅርን ሲሰብኩ የኖሩ አባት ናቸው። ሐውልቱን ያሰራው የደብረ ማርቆስ ዩኒቨርሲቲ ሲሆን በዩኒቨርሲቲው የሐዲስ ዓለማየሁ የባህል ጥናት ተቋም ዓመታዊ ጉባኤም በደራሲው የሕይወት ዘመን ለህትመት ያልበቃ የግጥሞች መድብል ታትሞ ለሕዝብ ቀርቧል። መጽሐፉን ለህትመት በሚሆን መልኩ ያደራጁትና ያዘጋጁት ዶክተር ታዬ አሰፋ ስለ መጽሐፉ ይዘት አጭር ማብራሪያ ሰጥተው ነበረ። ለአብነት ከጠቀሷቸው ስንኞች አንዱ ይህን ይል ነበር። ጀንበር በፈጠረሽ ልብሽ መኖር ይወቅ ቆምለሽ ጠብቂኝ የጀመርኩት እስኪያልቅ ማለት ይማሳል። አቶ ሐዲስ ዓለማየሁ በ1902 ተወልደው በ1996 ዓ.ም ማረፋቸው ይታወሳል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። አመሰግናለሁ መለስካቸው ለዘገባው። ሐዲስ ዓለማየሁ በኢትዮጵያ ፖስታ አገልግሎት ድርጅትም በወጣ ምስላቸውን በያዘ ቴምብር እንዲሁ